بيتوبيا بأند جنبر 600 مليون شقين يمتكل تلاق هجرة كنول بنجولتي كعندما كيد توقع. بهجرك في الرجال ميكيدو مراقبر لشقين تكلم يونس فروج كما زجاجة جمرو شقين يوتشيني ما سرقتنا ليلوش أسفلقي نجروج متناقشهم تجلسوال. توما إنجرين بزارولت يا بهرا يارن قادة شرعة تكنيك كوميتي مكتل سبسابي أتو جيتات شو جزاو بزي قديلي ما برا لساتون زي استوديو تجين توال أتو جيتات شو بقدر ما إنجرين تسلونه كلبنا مسجنال. لما مسجنال. مركب إنجرين دمي توقع أو نجات تلك إثبالة تلك هذا لو تجين تكلام رح جبر بإثيوبيا كهيدا إنجرين إثيوبيا باللفوس دستامة تأكلنا ونشوية تجين تكلام رح جبر أنديت يوتال كميلو بنجمر دسيلجال. متأمرو. ባለፈው 2011 ጀምሮ በአገራችን የአረንጓዴ አሻራ መርሃ ግብር በግልጽ ተበስሮ ሰፊ ስራዎች እየሰራን ነው የቆየነው። በእነዚህ ስራዎች የተመናምነው ወይንም ተራቁተው ከጥቅም ውጪ የነበሩ በርካታ መሬቶች በየክልሉ ወደ ልማት መግባት ችለዋል። የለምነቱ በጣም ተራቁቶ የነበረና ምርት መስጠት ያቆመ መሬት አሁን ምርት እየሰጠ ያለበት ሁኔታ አለ። የጠፉ ምንጮች የተመልሰው ያገገሙ ያሉበት የደረቀ የጉርጓድ ውሃዎቻችን ተመልሰው እየጎለበቱ ያሉበት ሁኔታ ነው ያለው። በአጠቃላይ አረንጓዴ አሻራ መርሃ ግብራችንን ከጀመርን በኋላ ብዙዎቹ ተራሮቻችን ባረንጓዴ ለብሰዋል። ይሄ ደግሞ በደን ሽፋናችን ላይ ትልቅ አወንታዊ አስተዋጽኦ አለው። ከ2011 በፊት 17% የነበረው የደን ሽፋናችን አሁን ላይ ወደ 23% ከፍ ያለበት ሁኔታ ነው ያለው። ይሄ በውሃውም ሴክተር ምንመጣ በግብርናውም ሴክተር ምንመጣ እንደዚሁ ሁሉም ከአረንጓዴ አሻራ ጋር የተያያዙ አሃዞች እየጨመሩና መሻሻልን እያሳዩ ያለበት ሁኔታ ነው ያለው። መልካም እንግዲህ አቶ ጌታቸው በዘንድሮ አመት እንግዲህ ያው ሰፋ ያለ ቅርታ ይዟል። በአሃዝ ደረጃም በጣም ሰፋ ያለ ነው። ባንድ ጀመር 600 ሚሊዮን ችግኞች ለመትከል ነው እንግዲህ በቅድ መልኩም የተቀመጠው። ይሄ እንግዲህ ያው የደን ሽፋን ለሀገራችን በሚገባ መልኩ አስፈላጊ ነገር ነው፣ ሁሉም ሰው የሚሳተፍበት ነው። ይሄን ያክል አሃዝ መንግስት በቅድ መልክ አስቀምጧል። ለኢትዮጵያ ምን ማለት ነው? እርሶስ እንዴት ያዩታል? ካለን የህዝብ ብዛት አንፃር ስራ ከሚፈልገው መሬት አንፃር የቁጥር ትልቅ የሚባል አይደለም። ተመክራችንም የሚያሳየው በ2011 ያረንጓዴ አሻራ መርሃ ግብርን ስንጀምር በአንድ ጀምበር 200 ችግኞችን እንተክላለን ብለን 253 ሚሊዮን ችግኝ መትከል ይችላል። በባለፈው አመት የቅርብ ጊዜ ተወስታችን 500 ሚሊዮን ችግኝ በአንድ ጀምበር እንተክላለን ብለን ከ560 ሚሊዮን በላይ በአንድ ጀምበር ማሳካት ይችላል። ስለዚህ በአገራችን በሚሊዮኖች የሚቆጠሩ ህዝቦታው በቢሊዮን የሚቆጠሩ ችግኞች መትከል ባህል የሆነ የመጣበት ሁኔታ ስለሆነ ያለው ያለን ለመመደም ከያረንጓዴ አሻራ መርሃ ግብር ያስገኘ ካለው ጥቅምና እንደ ሀገር ከተራቆተው የመሬት አሃዝ አንፃር ገና ብዙ መስራት ስለሚጠበቅብን ይሄ ለኛ ለኢትዮጵያን ትልቅ የሚባል ቁጥር አይደለም። በግጥ እንደዚህ በጣም ትልልቅ ቁጥሮችን አቅዶ መተግበር የተለመደ አይደለም። ብዙም በአለም ላይ በቢሊዮን የሚቆጠር ችግኞችን በአንድ የተከላ ሲዝን ውስጥ ማካሄድ ማለት ነው። በእኛ ሀገር ግን ከ2011 ጀምሮ ከቅድ በላይ እየፈጸምን የመጣንበትና በዚህም አመት 7.5 ቢሊዮን ችግኝ ተከላልን ብለን ወደ 6.8 ቢሊዮን ችግኝ እስካሁን ድረስ የተከልንበት ሁኔታ ነው ያለው። በባለፉት 5 አመታት ስናይ ወደ 20 ቢሊዮን ችግኝ ተከላለን ብለን በአራቱ አመት 25 ቢሊዮን ችግኝ ተከለናል። በአምስተኛው አመት ወደ 32.5 ቢሊዮን አድርሰናል። በዚህ አመት 6ኛ አመቱ ነው። ስለዚህ ወደ 40 ቢሊዮን ችግኞችን እንተከላለን ብለን እናስባለን። ይሄ የአየር ንብረት ለውጥ ተጽዕኖን ከመቋቋም አንፃር፣ የስራ ዕድልን ከመፍጠር አንፃር፣ ምርትና ምርታማነትን ከመጨመር አንፃር፣ የውሃ ሀብታችን እንዲበለጽግ ከማድረግ አንፃር ያለው አስተዋጽኦ እጅግ በጣም ከፍተኛ ነው። መልካም እንግዲህ አረንጓዴ አሻራንና የምግብ ዋስትና ያላቸው ግንኙነት ምን ይመስላል? እስኪ እናንሳት። የአረንጓዴ አሻራ መርሃ ግብራችን ውስጥ በ40-60 ፕሮፖርሽን ነው እየሰራን ያለነው። 60%ቱ የጥምር ግብርና ዘርፍ ነው። ከዚህ ከጥምር ግብርና ዘርፍ ውስጥ ፍራፍሬ ይገኝበታል። ፍራፍሬ ደግሞ የምግብ ዋስትናን ከማረጋጋት አንፃር ትልቅ አስተዋጽኦ ይኖራል። የመኖ ዛፎች ይኖራሉ። ይሄም እንስሳትን ለመቀለብና እንስሳት ላይ መሰረት ያደረገውን የአገራችንን የብረሰብ ክፍል ራሱን እንዲችል የምግብ ዋስትናውን እንዲያረጋግጥ ትልቅ አስተዋጽኦ የሚኖረው ነው የሚሆነው። ከዛም በተጨማሪ የኑሮ መሰረታቸውን አሁን ባረንጓዴ አሻራ መርሃ ግብር ላይ ወይንም ከችግኝ ማፍላት ጀምሮ ባሉት ሁሉም ፌዞች كسافيون يسرع دليل فترة على بتوني تاني الله هون رغم هذا شارن كجمر الجمروس كاوندرس كسمت متوشي على الناس وات أتوج بتلاقي دمو سيتوج يسرع دل تفترة الله شال so you have to منش يهونه يمت أبتوني تاني الله تراكتو ينبرو ترارو تاچن بدن بمشفناتشوا زاوست نب ما نب هابت ما فلاتي جمروا له صار بماجد نسات ما دل بيجمروا له ከዚህ በተጨማሪ ችግኞችን አፍልተው የሚሸጡ በርካታ ወጣቶች በተለይ በከተማ አካባቢ ላይ አሉ በገጠሩ ደግሞ ባሉን የአረንጓዴ አሻራ መራ ግብርን ስንጀምር የነበረን የችግኝ መጠንና አሁን ላይ ያለን የችግኝ መጠን እጅግ በጣም ትልቅ ልዩነት አለው ወደ 44 የሚጠጉ የችግኝ ጣቢያዎች ነበሩ ዛሬ ላይ ከ130 ወደ 115 አካባቢ የሚጠጉ የችግኝ ጣቢያዎች አሉን በዚህ ሁሉ ውስጥ ደግሞ የሚፈጠር የሥራ ዕድል በጣም ሰፊ ከመሆኑ ጋር ተያይዞ የአረንጓዴ አሻራ በቀጥታ ከህዝቡ ጋር የሚገናኝ የምግባስተናን በማረጋገጥ ረገድም ትልቅ አስተዋጽኦ ያለው መራግብር ነው መልካም የመጨረሻ ጥያቄ ላድርገውና እንግዲህ በነገው ዕለት የተያዘውን እቅድ የአንድ ጀምበር ለማሳካት እቅዳችንን ከማን ምን ይተበቃል ሚሊዮን አጠራርገን በአንድ ጀምበር ምን ተክለው የመራግብር በጉጉት ሁሉም ኢትዮጵያውያን የሚጠብቀው መራግብር ነው በገጠርም በከተማም ያሉ ያገራችን ህዝቦች እለቱን በጉጉት ሲጠብቁት ነው የቆዩት በነገው ዕለት ከ28 ሚሊዮን ያላነሰ ህዝብ በአንድ ጀምበር የተከላመራ ግብር ላይ ሳተፋል የሚል በቅድ ደረጃ ተይዟል ይሄ በየሳይቱ ላይ የሚሳተፉትን የህዝብ ቁጥር ደምረን የመጣ ቁጥር ነው ሶ ነገ ከጠዋቱ 12 ሰዓት ጀምሮ እስከ ምሽቱ 12 ሰዓት ድረስ የአንድ ጀምበር ችግኝ ተከላመራ ግብርና ካይዳለን سنتكل لنارجعشوا ميكابوت أنا كأكيد شالو يمجمروا بنتكلوا عن كلام تكملوا قرط عايزو وقتون دم تعود سنابناو من الوقت نزيق رجاروش كلام بلوي تكوفروا كمونا شو قرط عايزو وها ملتوا شليوني شلال وها أنكستو مسوتات مشال نور بنال تشجينيو شون كعند بوتا كسبة سوبت وده يجرجارو تشيزن سند ببزات باندي زنا شو باندي مرت على يتملل لسن بنوستاشونو يتشالم يونو مكنياتهم ባንዴ በርካታ ችግኞች ይዘን ስንንቀሳቀስ የሚሰበር የሚጎዳ ሊኖር ይችላል ስንተክልም ቀጥ አርገልን ተክሎ ይገባል ስሮቹ እንዳይተጣጣፉ ማድረግ መቻል ይኖርብናል አፈር ስንመለስም የቶፕ ሶይል የምንለው ከላይ ያለውን አፈር መጀመሪያ አስቀድመን መመለስ መቻል ይኖርብናል ያንን ማድረግ መቻላችን ንጥረ ነገሩ ያለው የላኛው አፈር ያፈር ክፍሉ ስለሆነ ያንን በቀላሉ ስሩ እንዲያገኝ ያደርጋል እሱን አስቀድመን አፈሩን መልሰን ከዛ በኋላ ከመሃል የወጣውን አፈር ወደ መጨረሻው ላይ ማድረግ ይኖርብናል መጨረሻ ላይም ጉርጓዱ አፉን በደንብ መሙላትና መደምደም ይኖርብናል ከተቻለ እንደውም ከምን ተክለበት አካይ ትንሽ ከፍታ እንዲኖረው ማድረግ ያስፈልጋል ካልሆነ እኩል መሆን መቻል አለበት ውሃ እንዳይተኛበት መጠንቀቅ ይኖርብናል የተከልናት ጉርጓድ ላይ ውሃ የሚተኛ ከሆነ የችግኙ ጽድቀት ላይ አሉታዊ ተጽዕኖ ያሳድራልና እነዛን ጥንቃቄዎች ማድረግ መቻል ይኖርብናል ከዚህ በተጨማሪ ለነገ ተከላሳይት ቢያንስ ወደ 8400 ተከላሳይቶች ተዘጋጅቷል በእነዚህ ተከላሳይቶች ላይ ሪፖርት የሚያደርጉ ሰዎች ተመደዋል የነዚህ ሪፖርት የሚያደርጉ ሰዎች ስልክ ቁጥራቸው ተመዝግቧል የአንድ ጀምበር የተከላመራ ግብራችን ከንክኪ የጸዳ እንዲሆን ትልቅ ጥረት ተደርጓል አንደኛ ሳይቶቹ ተለይቷል በየሳይቶቹ የሚተከሉት ችግኝ መጠን ተለይቷል በየሳይቶቹ የሚወጡት የህዝብ ዛትም ተለይቷል ቁጥሩ ከቅዱ ጋር የተያዘ ስለሆነ ሪፖርት የሚያደርገው ሰው ካቀደው በላይ የገዘፈ ቁጥር ሪፖርት ቢያደርግ ሲስተሙ አይቀበለው ይመልሳል ሁለተኛ በሌላ ቁጥር ሪፖርት ቢያደርግም አይደርሰንም ቁጥሩን መጀመሪያ አስቀድመን ስለመዘገብንና በዛ በመዘገብነው ቁጥር ሾርት ኮድ ተልቆላቸዋል 699 ነገ በሁሉም ሳይት ላይ ሪፖርት የሚያደርጉበት የአጭር የመልእክት መላላኪያ ቁጥራችን ነው የሚሆነው ስለዚህ ባትሪ እንዳይዘጋባቸው ሪፖርት የሚያደርጉ ልጆች ሞባይላቸውን ቻርጅ ማድረግ መቻል ይኖርባቸዋል አማራጭ ባትሪም ካላቸው መያዝ መቻል ይኖርባቸዋል ቀኑ ሙሉ ተከላካካቢ ላይ እናሳልፍ ስለሆነ ድንገት ባትሪ ቢዘጋ ሪፖርት ማስተላለፍ አይችሉም ምናልባትም ለኢንተርኔት ወይንም ደግሞ ኔትወርክ የማይሰራበት አካባቢ ላይ ያለ ሳይትም ካለ ኔትወርክ ወደሚሰራበት አካባቢ ወጥቶ ያንን ሪፖርት ማስተላለፍ መቻል ይኖርባቸዋል ቀዳቸው ቀድሞ ስለመጣ ከቅዳቸው ጋር የማይጣጣም ወይ የማይገናኝ አይነት ሪፖርት እንዲያደርጉ አይተበቅም ያ ከሆነ ይመልሳል ሲስተሙና በተቻለ መጠን ባቀዱትና የተከሉትን ችግኝ ካቀዱት በላይ ሊያደርጉ የሚችሉባቸው ድሎች ይኖራሉ ብለን አናስብም ምክንያቱም ኦሬዲ መጀመሪያው ነው እዚህ ችግኝ ላይ ይሄናል እዚህ ሳይት ላይ ይሄናል ጉድጓድ ቆፍር ያለው ይሄናል ችግኝ አዘጋጅቻለሁ ብለው ሪፖርት ስላደረጉና ያንን ስለያዘን ያንን እንደቅድ አድርገን ስለያዘን ከዛ ውስጥ የፈጸሙትን ነው የምንጠብቀው ምናልባትም እንደው ከመቶ 1% 102% ሊሄድ ይችላል ከዚህ በላይ የሆነ ሪፖርት ከመጣ ግን ሲስተሙ ስለማይቀበለው ያስቸግራል ያቀነው ቅዳለ የተላለፉ ሪፖርተሮች አሉ የተላከላቸው የኤስኤምኤስ ሾርት ኮድ አለና ለዚህ ነገሮች ደም ባዛምደው ካቀርናት ውስጥ የፈጸምናትን ነው በዛ ሜሴጅ ማስተላለፍ መቻል ያለብን በዛ ቁጥር ካልተጠቀምን ሪፖርቱ አገራዊ ማንቱን ስቋት ውስጥ አይገባልንም ማለት ነው ሶ ይለፋንበት ልፋት በሙሉ ሳይቆጠር ይቀራል ከዛ በተጨማሪ እነዚህ 8400 ሳይቶች ጆ ሪፈረንስ የተደረጉ ናቸው ወይ ማፕ የተሰራላቸው ናቸው ከዚህ ውጪ ግን ብዙ ማብረሰብ በተለያየ ቦታ ላይ ተከላው ሊያካይድ ይችላል በአጥራ አካባቢ ላይ በመኖሪያ አካባቢያቸው ላይ በመንገድ አቋራጭ ላይ ለካርታ ማይመች አልፎ አልፎም በርሻ ማሳዎች ውስጥም ሊደረጉ የሚችሉ የችግኝ ተከላማራ ግብሮች ይኖራሉ እነዚህ የችግኝ ተከላዎች አጠቃላይ አንወስዳቸው ማለት አይደለም በአመታዊ የቅዳ ፈጻጸም ሪፖርት ውስጥ ተጠቃለው ሊመጡ ይችላሉ ነገ ምን ተጠብቀው ሪፖርት ግን ማፕ በተሰራላቸው ወይንም ጆ ሪፈረንስት ተደረጉ ሳይቶች ኮኦርዲኔታቸውን አስቀድመው ልከው ሰዎችም እዚህ ላይ ሪፖርት የሚያደርጉት እነከሌናቸው ብለው ባሳወቁን ሰዎች እና በኮሙኒኬት ባደረጉት ቁጥር ብቻ ኮሙኒኬት የሚደረገው ነው በአገራዊ ቋት ውስጥ ገብቶ እንደ ሀገር ይሄናል ተክለናል ብለን ነገምና በስራው ማለት ነው መልካም በጣም ነው እናመሰግነው አቶ ጌታቸው ግዛው የብሔራዊ አረንጓዴ አሻራ ቴክኒክ ኮሚቴ ምክትል ሰብሳቢ ከልብና መሰግናለን ስላደረሱን መረጃ